አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። እሳቸው ባይኖሩልኝ በራብ ነበር የምሞት። ጋቢ 7 ጋቢ ተሰጥቶኛል። 7 ጋቢ እንግዲህ በአንድ ጋቢ 22 ሺህ ብር ነው። የሃይማኖት ዕውቀት ማስፋፊያ ማህበር የሁል ጊዜ ተባባሪያችን ነው። የመቁጠሪያ ጸሎት ይባላል። መቁጠሪያ በሁለት ነው። አንዱ በእጃችሁ ላይ መቁጠር። ዘበርን አሳዝነን ህኩን ተላልፈን 5500 ዘመን ሞት ተፈርኮን 13ኛዋ የኢትዮጵያ ጸጋ ሆነ የተሰጠች በሌላ ሀገር የለ። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ። የተከበራችሁ ውድ የእማማ ሚዲያ የዳሰሳ መርሃ ግብር ተከታታዮቻችን፣ በቅድሚያ እንኳን ለ2017 የዘመን መለወጫ በዓል በሰላም አደረሳችሁ እንላለን። በዛሬው የእማማ ዳሰሳ መርሃ ግብራችን በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የተከናወኑ የተለያዩ ርዕሰ ጉዳዮችን የምናስቃኛችሁ ይሆናል። አብራችሁን ቆዩ። በቅድሚያም የምንመለከተው በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ሁልጊዜም እንደሚደረገው የተለያዩ ድጋፍ ለሚያስፈልጋቸው አቅመ ደካማ ወገኖቻችን የቀለብ ድጋፍ ማድረጉን ነው። ይህንንም በቅደም ተከተል ተከታትለን እንመለሳለን። ስሞትን እስከ አባቶት ይንገሩኝ። ስንቄ መነን ውለሉ ወረዳ 4 ባዛርስ ተካባሉ። ዛሬ እዚህ ለምን ተገኙ እርሶ? እርዳታ ይችል ማሳደግ የማታ ልጅ ልጅ ናት። እናቷ ሞታ ልጁ ሰጥቶ ሄደ። ልጅ አሁን እሱ ያለበት አድራሻ ጠፋ። ይረዳኝም የለ የቤት ክራዩ ሁሉም ቀለቡ ሲቸገር እንዲህ ያለው ቦታ አለ ሲሉ መጣሁ። አሁን ሲደውሉ መጣሁ። ዛሬ እንግዲህ ያው ያጸፉትን የቀለብ ድጋፍ ይደረግልዎታል። መድኃኒዓለም ይስጥልኝ። ስሞትን እስከና አባቶት ይንገሩኝ። ማናየሽ ተሻለ ቀጨኔ ወረዳ 4 ነኝ። ስኳር ታማሚ 8 ኪኒ ነው በቀንም ወስደው። አሁን በልቼ አሁን ራብ ይለኛል። እሳቸው ባይኖሩልኝ በራብ ነበር የምሞተው። ሁለት ናቸው ልጆቼ፣ የሞት ልጆች ናቸው። የሚያግዘኝ የለም። ገነታ ኪዳነ ምሕረት የነፍስ ዋጋ ያርግላቸው፣ እድሜ ይስጥልኝ፣ ያሳንብትልኝ። ሰገና ኪዳነ ምሕረት እቅፍ ድቅፍ አርጋ ተጠብቅልኝ እናቴ። ስሞትን እስከ አባቶት ይንገሩ። አሰፋሽ ደሴ። ከየት አካባቢ ነው የመጡት? ቀጨኔ ወረዳ 4 ተባረኩ። ብሩክ ነው። መድኃኒዓለም ጠብቃችሁ በየአመቱ መከፍሉ ያርገው፣ ያኑራችሁ፣ እድሜ ተንጀራ ይስጣችሁ። አሰለፈ ሰፋ ይስፋፋልን ማህበር ይስፋፋልን። ለሌለው የገደፋችሁ ነው ፈጣሪ ይገደፋችሁ።
ሌላው ከተደረጉ የእርዳታ አይነቶች መካከል በጉለሌ ክፍለ ከተማ ለሚገኘው የአካል ጉዳተኞች ማህበር የፕሪንተር ድጋፍ ነው። ይህንንም እንደሚከተለው ተከታትለን እንመለስ። ይህ ማህበር እርዳታ ለሚያስፈልጋቸው ሁሉ ዘርፈ ብዙ አገልግሎቶችን ይሰጣል ስንል ያለ ምክንያት አይደለም። ለዚህም አንደኛው ማሳያ ወገኖቻችን የመስራት አቅማቸውን ተጠቅመው በራሳቸው እንዲተዳደሩ የመቋቋሚያ ድጋፍ መስጠቱ ነው። ስምሽም አልበል? አይነሽ መሐመድ ቀጨኔ ነኝ። ስራም ስለለለ። እሺ፣ ዛሬ እንግዲህ እዚህ የተገኘሽበት ምክንያት ንገሪኝ እስቲ። ዛሬ የተገኘሁበት ያው ለስራ ብዬ ስለጠየቅኩ እሱ ሁሉ ገዛልኝ ይዩ ያንን ቃለ መሰር ነው የመጣው። ምንድነው እቃዎች? እቃው የተገዛልኝ ጫማ ነው። አዎ፣ እግዚአብሔር ይስጥልኝ። እናንተ ልጅ ለምን ማገኘት? እግዚአብሔር ይስጥልኝ፣ አመሰግናለሁ። እኔ ስሜ ይርጋለም ታዘግ ይባላል። የመጣሁት ከቀጨኔ አካባቢ ወረዳ 4 ክራይቴሪያው እዚህ የቀበሌ ድጋፍ ያው እኔነቴን የሚገልጽ ነገር ማለት ይሄ ለመንቀሳቀሻ እጄ ላይ ምንም ነገር እንደሌለኝ ያው ቀበሌው ስለሚያቅ ያን ድጋፍ አጽፈውልኝ ነው ወደዚህ የመጣሁት። እኔ ያው ለመንቀሳቀሻ ነው። በዚህ በንግድ ዓለም ውስጥ ያው እውቀቱና አይዲያው ስላለኝ ትንሽ ነገር ባገኝ ያው ራሴን አብዴት ማድረግ ስለምችል ያው ለዛ ነው ወደዚህ መጥቼ ይሄን ነገር እንዲረዱኝ ያደረኩት። ጋቢ 7 ጋቢ ተሰጥቶኛል። 7 ጋቢ እንግዲህ በአንድ ጋቢ 2 ሺህ ብር ነው። ወደ 14 ሺህ ብር እንትን ብለዋል። ያው ይሄን ነገር ደግሞ ወደ ሌላ ነገር እኔ ለመቀየር ያው ከዚህ በኋላ ሂደቱን እኔ ወጣዋለሁ ማለት ነው። ስለተደረገልኝ ክብር ምስጋና ይድረሰው። ሌላው ማህበሩ በየአመት በዓሉ ከወረዳዎች ጋር በመተባበር የሚያደርገው የበዓል ድጋፍ ሲሆን ይህም በጉለሌ ክፍለ ከተማ ወረዳ 4 የተደረገ የበዓል ድጋፍ ነው። አቶ ልዑል ሰገድ ታዬ የወረዳ 4 ስራ አስፈጻሚ እንዲሁም የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር አስተዳደር ክፍል የሆኑት መምህር ገብረ ኪዳን ከበደ የእንኳን አደረሳችሁ ንግግር በማድረግ የበዓል ድጋፉን አድርገዋል። በጉለሌ ክፍለ ከተማ ወረዳ 4 ይህ የማዕድ ማጋራት የተደረገላቸው ወገኖቻችን ምስጋና አቅርበዋል። ሌላው በአራዳ ክፍለ ከተማ ወረዳ 4 እንዲሁ በተመሳሳይ መልኩ የበዓል ድጋፍ ተደርጓል። የስራ አመራር ከሆኑት መካከል ከል የተወሰኑትን አነጋግረናል። ተመልክተን እንመለስ። የሃይማኖት ዕውቀት ማስፋፊያ የሚል ማህበር ነው። ይህንን ማዕድ ማጋራት የሚያደርገው በአመት
በአዲስ አመት በጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በበዓለ ፋሲካ በእነዚህ ጊዜያት ደግሞ የማዕድ ማጋራት ስራ አብረን በጋራ ሀገር ውስጥና በውጭ ያሉ ወገኖቻችን እያስተባበረ ይህንን ድጋፍ ለማድረግ ይችላል። ለህዝባችንና ለሀገራችን ለኢትዮጵያ ብሩህ ዘመን እንዲሆንላት እንመኛለን። ስሜ ሮማን ደመቀ ባላለው የአራዳ ክፍለ ከተማ ወረዳ 4 ሴቶች ህጻናት ማህበራዊ ጉዳይ ጽፈት ቤት ኃላፊ ነኝ። ዛሬ ጳጉሜ 5 ነው። በዚህ እለት ደግሞ የሃይማኖት እውቀት ማስፋፊያ ማህበር የሁሉ ጊዜ ተባባሪያችን ነው። አሁን እንደምትመለከቱት ለአዲስ አመት አቅመ ደካማና አረጋውያን ለሆኑ ሰዎች የሃይማኖት እውቀት ማስፋፊያ ማህበር ድጋፍ እያደረገ ነው የሚገኘው። እሺ፣ ስሜ ሰነወርቅ ንጉሴ ይባላል። የወረዳ 4 ምክትል ስራ አስፈጻሚና ስራና ክህሎት ጽህፈት ቤት ኃላፊ ነኝ። የእናንተ የሃይማኖት ተቋም ዛሬ ሙሉን ሽፋን ያደረገልን የእናንተ ድርጅት ነው። በሴቶችና ህጻናት በኩል ድጋፍ በተጠየቀው መንገድ ሙሉ የእናንተ ቀን ፕሮግራም ነው ዛሬ ማለት ነው። ማዕድም የተጋሩት በእናንተ በኩል ጥሪ የተላለፈላቸው ናቸው። ይህ ብቻ አይደለም፣ ከ14 በላይ የሆኑትን አልጋ ቁራኛ የሆኑትንም እየደገፈ የሚገኝ የሃይማኖት ተቋም ነው ማለት ነው። ሌላው በእማማ ሚዲያ ተዘጋጅቶ ከተላለፉ መርሃ ግብራት መካከል የተወሰነውን እንመለከታለን። ስለ መቁጠሪያ ጸሎት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በቀጨኔ ምዕራፈ ቅዱሳን ሰገነት ቅድስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ቤተ ክርስቲያን የስብከተ ወንጌል አገልግሎት ሰጥተዋል። የመቁጠሪያ ጸሎት ይባላል። መቁጠሪያ በሁለት ነው። አንዱ በእጃችሁ ላይ መቁጠር ነው። ሁለት ደግሞ በመቁጠሪያ መቁጠር ነው። እጃችሁ ላይ ስንት ነው ያለው? እግዚኦ መሐረነ ክርስቶስ 41 ጊዜ ለማለት ይሄንን 3 ጊዜ መዞር ነው። ስንት ይሆናል? 3 ስትዞሩ 36 ስንት ትጨምራላችሁ? 5 ስትጨምሩ 40። ስለዚህ በጣታችሁ ላይ ይሄ መቁጠሪያ ይባላል። መደመር መቀነስ ለምትችሉ ሰዎች በእጃችሁ ላይ መቁጠሪያው አለ ማለት ነው። እንዲሁም በቴሌቪዥን ከተላለፉት መርሃ ግብራት መካከል በጥቂቱ ተመልክተን እንመለስ። የድንግል ማርያም ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ እኔንና እናንተን ሰው አደረገን። ክብር ለሱ ይሁን። ሰው ሆነናል ወገን። ለቤተ ክርስቲያኒቱ ትልቁ መሰረት የተማረ ኃይል ነው በሚለው አስተምሯቸው በተለይ በዚህ በሃይማኖት እውቀት ማስፋፊያ ማህበር አማካኝነት ብዙ ደቀ መዛሙርት ተመርቀው እንዲወጡ አድርገዋል። በአያት መካነ ህይወት መድኃኔዓለምና ቅድስት አርሴማ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። እግዚአብሔርን አሳዝነን ህጉን ተላልፈን 5500 ዘመን ሞት ተፈርዶብን ተጥለን የነበርን ሰዎች መድኃኔዓለም እቆስሎ በጥፊ ተመቶ ራሱን አዋርዶ ስለኛ ደቆ ስለኛ ታሞ ስለኛ ተሰቃይቶ የኛን ደዌ ተሸክሞ መድኃኔዓለም መተላለፋችንን እንደመሰሰ። ክብር ለሱ ይሁን። በጎሮ ሰፈራ የቅዱስ ኪዳነ ምሕረትና የቅዱስ ሩፋኤል ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ቅዱስ ሩፋኤል በፈውስ ላይ፣ በቁስል በሽታ ላይ፣ በሴቶች ማህፀን ላይ፣ በጸሎት ማሳረግ ላይ የተሾመ ነው። ደስ ይበላችሁ። ክብር ለመድኃኔዓለም። የቅዱስ ሩፋኤል የመጀመሪያ ስራው በሽተኞችን መፈወስ ነው። ያድነን፣ አይለየን። ይቺ ቀን ጆሮቹ ሁሉ ትንሽ የሆነች በክርስቶስ ስም የተሰየመች 13ኛዋ የኢትዮጵያ ጸጋ ሆነ የተሰጠች በሌላ ሀገር የሌለ ኢትዮጵያ ውስጥ ብቻ 13 ወር ሆና የምትቆጠር በጳጉሜ በ3ኛው ቀን ተሾሟል። ቅዱስ ሩፋኤል ደስ ይበላችሁ። በዚች ቀን ተሾሟል። የተከበራችሁ ውድ የእማማ ሚዲያ
ተከታታዮቻችን በዚህ የእማማ ዳሰሳ መርሃ ግብራችን የ2016 ቆይታችንን በዚሁ አጠናቀቀን። በቀጣይ በአዲስ አመት ከሚዘጋጁ መርሃ ግብራት ጋር የምንገናኝ ይሆናል። ስለተከታተላችሁን እያመሰገንን እስከዛው ቸር ያቆየን። ውድ ተመልካቾቻችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር በመላው ዓለም ያሉ ህዝቦች ሰላምና ጤና ፍቅር አንድነት አግኝተው እንዲኖሩ ያዲሱ አመት የዘመነ ማቴዎስ ምኞታችን ነው።